በትናንትናው ዕለት ኢትዮጵያ ሁለተኛዋን ሳተላይት ወደ ህዋ ማምጠቋ ተገልጿል። ኢቲ ስማርት አርኤስኤስ የሚል ስያሜ ያላት ነች እቺ ሁለተኛዋ ሳተላይት። እንደምናስታውሰው እንግዲህ ከአንድ አመት በፊት የመጀመሪያዋ ሳተላይት መምጠቋ ይታወቃል። ትናንት የመጠቀችው ኢቲ ስማርት አርኤስኤስ ሳተላይት 8.9 ኪሎ ግራም ክብደት እንዳላት ነው የተጠቀሰው። ተልእኮዋም ከኢቲ አርኤስኤስ 1 የመጀመሪያዋ ሳተላይት ጋር ማለት ነው ተመሳሳይ እንደሆነ ጭምር ነው የተጠቀሰው። ለግብርና፣ ለተፈጥሮ ሀብት ጥበቃና አስተዳደር፣ ለገጠርና ለከተማ መሬት አስተዳደር፣ ለውሃ ሀብት አስተዳደር፣ ለማዕድን ስራ፣ የተፈጥሮ አደጋ ክስተቶችን ለመተንበይና ለመሰል አገልግሎቶች ሊውሉ የሚችሉ የሳተላይት መረጃዎችን ትልካለች ተብሎ ነው የሚጠበቀው። ተመልካቾቻችን በዚችው ሳተላይት ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን ዶክተር ይሽሩን አለማየሁ ይባላሉ። የኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። ዶክተር ይሽሩን ፈቃደኛ ሆነው ስቱዲዮ ድረስ ስለተገኙልን በጣም እናመሰግናለን። እኔም አመሰግናለሁ። በቀዳሚነት እንግዲህ ይህ ሁለተኛዋን ሳተላይትን በስኬት ማምጠቅ መቻል እንደ ሀገር ትልቅ ትርጉምን ፋይዳም ያለው ነው እና እንኳን ደስ ያሉት ማለት ትፈልጋለሁ። እንኳን አብሮ ደስ ያለ። አንድ አመት ሆኖታል የመጀመሪያዋ ሳተላይት ኢቲ አርኤስኤስ ዋን ከመጠቀች። በዚህ አንድ አመት ጊዜ ውስጥ ይህች ሳተላይት ምን አበርክቶ አላት በኢትዮጵያ የቴክኖሎጂ ዘርፍ ውስጥ? መጀመሪያ ለአንተ እንደገለጽከው ሁለቱም ሳተላይቶች የመሬት ምልከታ ሳተላይቶች ናቸው። ሪሞት ሴንሲንግ ነው እና የሚሰጡት አገልግሎት ከግብርና የውሃ ሀብት ሪሶርሳችንን ሞኒተር ማድረግ እና ሌሎችም አገልግሎቶች አሉ። በተለይ ግብርና ላይ ነው እኛ ሞር ትኩረት አድርገን እንሰራለን ብለን ያሰብነው። ምክንያቱም ያው የሀገራችን ሕዝብ አብዛኛው ወደ 85% ገበሬ ነው፣ ግብርና ላይ ነው ዲፐንደንት ሆነን ያለ ነው። የሀገራችንም ኢኮኖሚ ጂዲፒ ወደ 50% ግብርና ላይ ነው ጥገኛው ነው ያለው። ስለዚህ ትልቅ ትኩረት ሊሰጠው የሚገባ ኤሪያ ስለሆነ እኛም ግብርናው ላይ የራሳችን የበኩላችንን አስተዋጽኦ ማበርከት አለብን ብለን ነው የምናስበው። ከዚህም አንጻር የመጀመሪያዋ ሳተላይት ለግብርናው የሚያስፈልጉ መረጃዎችን በመስጠት ትልቅ አስተዋጽኦ ስታበረከት ነበር። ያው ሪሞት ሴንሲንግ እንደመሆኗ መጠን መረጃ ነው የምንቀበለው መሬት ከመሬት ላይ እና ይሄ መረጃ አርካቢ ላይ የተቀመጡ መረጃዎች አሉ። ከዛ በተጨማሪ ደግሞ ተጠቃሚዎች ሲፈልጉ ይጠይቁናል። በሚጠይቁን መሰረት መረጃውን ለተጠቃሚዎች እናቀርባለን። ስለዚህ መረጃዎችን በአግባቡ እስካሁን ድረስ እንቀበል ነበር። ያው በመሀል የገጠሙ ችግሮችም አሉ። እነዛን ችግሮች እየፈታን መረጃዎቹን ስንቀበል ነበር፣ ያው ለተጠቃሚው ስናቀብል ነበር። ምን ነበሩ እነዚህ ችግሮች? ተቋማትስ እንዴት ነው የመረጃውን የመጠቀም ልምዳቸው? አንደኛው ችግር እሱ ነው። ያው ተቋማት መረጃ ምን አይነት መረጃ እንደሚፈልጉ በግልጽ አለመረዳትም አለ። ከዛ በተጨማሪ የሳተላይት መቀበያ ስቴሽናችን አንዳንዴ ያው የሜንተናንስ ችግሮች ያጋጥማሉ። እነዛን ችግሮች በእኛ ሙያተኞች ሶልቭ እያደረግን እየተቋቋምን ነበር። መረጃውን ደግሞ ለተጠቃሚዎች ስናቀርብም ያው መረጃዎች በምን አይነት መልኩ መጠየቅ እንዳለበት፣ ምን አይነት መረጃ እንደሚፈልጉ፣ የሚፈልጉት ለስራቸው የሚያስፈልገውን መረጃ በምን አይነት መልክ አፕሮች ማድረግ እንዳለባቸው ያን ጋይድ በማድረግ ሶልቭ እያደረግን እስካሁን ደርሰናል ማለት ነው። መልካም እንግዲህ፣ ትናንት ሁለተኛዋ ሳተላይት በተሳካ ሁኔታ መምጠቋ ተገልጿል። ኢቲ ስማርት አርኤስኤስ የሚል ስያሜ ተሰጥቷታል። ቀደም ሲል ከስሟን መረዳት እንደሚቻለው እርስዎም እንዳነሱት የመሬት ምልከታ ሳተላይት ነች። ከመጀመሪያዋ ምንድን ነው የሚለያት ነገር? ኢቲ ስማርት አርኤስኤስ ያው ከስሙ ኢቲ በኢትዮጵያና በቻይና ካምፓኒ መካከል በተደረገ ስምምነት የተሰራ ፕሮጀክት ነው። ሪሞት ሴንሲንግ ሳተላይት ነው። እና ከመጀመሪያዋ ለየት የሚያደርገው እችኛዋ ሳተላይት ሪዞሉሽኑ የተሻለ ነው፣ 5.4 ነው። ያኛው 13.75 ሜትር ነው፣ ይሄኛው 5.4 ሜትር ነው። ምን ማለት ነው? ያኛው ሳተላይት ከ13.75 ሳይዝ 13.75 በ13.75 ሳይዝ ከዛ በላይ ያሉ ነገሮችን ነው በደንብ ማየት የሚችለው። ይሄኛው ግን እስከ 5.4 ሜትር ድረስ ያነሱ ኦብጀክቶችንም ማየት በደንብ አድርጎ ማየት ይችላል። ስለዚህ ሪዞሉሽኑ ይሄኛው ከእጥፍ በላይ ከዛኛው የተሻለ የምስል ጥራት ያሳየናል ማለት ነው። ትንንሽ ኦብጀክቶችንም ትንንሽ የምንፈልጋቸውን ኤሪያዎችንም በደንብ አድርገን የመመልከት አቅሙን ከፍ ያደርገዋል ማለት የተሻለ የመመልከት አቅም አለው። ሌላው በቴክኖሎጂም የተለየ ቴክኖሎጂ ነው። ያኛው ማይክሮ ሳተላይት ነው፣ ይሄኛው ደግሞ ናኖ ሳተላይት ነው። ከ10 ኪሎ ግራም በታች ከ1 እስከ 10 ኪሎ ግራም
መካከለ ያሉ ሳተላይቶች ናኖ ሳተላይት ይባላሉ። ከ10 ኪሎ ግራም በላይ እስከ 100 ኪሎ ግራም ድረስ የማማዩ ማይክሮ ሳተላይት ይባላሉ። ስለዚህ በዚህ ሬንጅ ውስጥ ትንሽ ሳተላይት ሆና ግን የተሻለ የምስል ጥራት ያለው ምስል እናገኛለን። ሁለቱን አንድ ላይ በማቀናጀት ደግሞ የተሻለ የመረጃ አቅርቦትን ለሀገራችን ማቅረብ እንችላለን ማለት ነው። ያን አቅም ፈጥሮልናል። ከመቼ ጀምሮ መረጃዎችን ትልካለች ተብሎ ይጠበቃል? ሁለተኛው ሳተላይት ያው ሳተላይት መጀመሪያ የትኛውም ሳተላይት እንደመጠቀ ያው መጀመሪያ ጤንነቱን መረጃ ይልካል። ከዛ ኢኖርቢት ቴስት ይደረጋል። በሰላም መድረሱን ያ ማረጋገጥ ይጠበቃል። ሊጠፋም ይችላል። በነገራችን ላይ ግን በአጋጣሚ የኛ አልጠፋችም፣ በሰላም ደርሳለች። 700 ኪሎ ሜትር ርቀት ላይ ነው የምትገኘው። ሁለተኛው ኢኖርቢት ቴስት ይደረጋል። ኦርቢት ላይ ያለች ወይም እዛ 700 ኪሎ ሜትር ላይ ሆና ኦርቢት ስታረግ በትክክል መስራት አለመስራቱን ቴስት እናደርጋለን። ለተወሰነ ጊዜ ወደ አንድ ወር ሁለት ወር ቴስት ከተደረገ በኋላ ወደ ሙሉ ኦፕሬሽን ትገባለች። ያን ኦፕሬት እናደርጋለን ማለት ነው። እና ኦፕሬት የሚደረገው በዚህ አጋጣሚ በእኛ በኢቲአርኤስኤስ 1 መረጃ በምንቀበልበት በዛው ስቴሽን ነው ይህን መረጃ የምንቀበለው እዚህም ኢትዮጵያ ውስጥ ማለት ነው። የመጀመሪያዋን ሳተላይት በማምጠቁ ሂደት ውስጥ የኢትዮጵያውያን ተሳትፎ እንደነበረ ይታወቃል። በዚህኛው ሳተላይት ላይ የኢትዮጵያውያን ሚና ምን ነበር? በአጠቃላይ ደግሞ በዚህ ወደዚህ ቴክኖሎጂ ከገባን ጊዜ ጀምሮ የአቅም የመገንባቱ ስራ በምን ያህል ደረጃ እያደገ መጥቷል ማለት ይቻላል? ጥሩ ጥያቄ ነው። የመጀመሪያውን ሳተላይት ሲገነባ በእኛ በተለይ በኢትዮጵያውያን እዚህ ባለ ነው ምንም አይነት የሳተላይት ዴቨሎፕመንት ስኪሉ አልነበረንም። መረጃንም የመቀበል ስኪሉ አልነበረንም። ኦልሞስት ዜሮ ነበርን። ያ ዴቨሎፕ ሲደረግ በዛው ሂደት እየተማርን አብረን ስንሰራ ቆይተናል። ያው መጨረሻ ላይም ተሳክቶ ላውንች ከተደረገ በኋላ ሙሉ በሙሉ በእኛ ሙያተኞች የሳተላይት መረጃን መቀበል የሳተላይት መረጃ መቀበያ ጣቢያን መቆጣጠር ሲበላሽም መጠገን ይህንን አቅም ዴቨሎፕ አድርገናል። አሁን ወደዚህ ሁለተኛው ሳተላይት ላይ ከዛ ባገኘነው ልምድ የመጀመሪያውን ፕሪሊሚነሪ ዲዛይን በራሳችን ሰርተን ሪኳየርመንት ዲፋይን ምንድን ነው የምንፈልገው ሙሉ በሙሉ ፍላጎታችንን ባይሆንም በዚህ ደረጃ የተወሰነ ችግር ሊፈታልን የሚችል ሪኳየርመንት ዲፋይን አድርገን ያ ሪኳየርመንት ዲፋይን አድርገን ፕሪሊሚነሪ ዲዛይን አድርገን ከሚቀጥለውን ዲቴይል ዲዛይን እና ክሪቲካል ዲዛይን እንዲሁም የማምረት ሌሎችን ስራዎች አብረን ለመስራት ነበር ያሰብነው። ያው በኮቪድ ምክንያት በነበረው የጉዞ ሪስትሪክሽን ምክንያት ያው በዙም ሚቲንግ ሪሞትሊ አብረን ሰርተናል እና ከዛ የተገነባው አቅም የዲዛይን አቅም ገንብተናል። ከዛ በተጨማሪ ሳተላይት የሚገኘውን መረጃ በአግባቡ መጠቀም፣ ፕሮሰስ ማድረግ፣ ስቴሽኑን መቆጣጠር፣ ሳተላይቶችን ጤንነታቸውን መጠበቅ፣ እነዚህ ነገሮች በፊት አልነበሩም። አሁን ግን ያ አቅም ሙሉ በሙሉ አለን። ወደፊት በዚህ ረገድ ምንም አይነት ችግር አይገጥመንም። ቀደም ሲል ሲያነሱ እንደነበረው አንዱ ፈተና የነበረው ከሳተላይት የሚመጣውን መረጃ መጠቀም ላይ በተቋማት በኩል የነበረ ክፍተት ነው ብለዋል። እዚህ ላይ የሚያስተላልፉት መልእክት ካለ የመጨረሻ ሀሳብ እናድርግ። ኦኬ፣ ያው መረጃዎችን ምን አይነት መረጃ ነው የምንፈልገው? የምንፈልገውን መረጃ በደንብ ማወቅ አለብን ተቋማት ሲፈልጉ። ከዛ በተጨማሪ መረጃዎችን ሲጠየቅ ፎርማቶች አሉ፣ የመረጃዎች ፎርማት አለ። እነዛን መረጃዎች ለመጠየቅ የሚያስችል ደግሞ ፎርም አዘጋጅተናል። እኛ ኦንላይን ፎርም አለን። በዛ ኦንላይን ፎርም ሪኩዌስት ይደረጋል። ያ ሪኩዌስት ተቋማችን አይቶ ምን አይነት መረጃ ነው የሚፈልጉት፣ መቼ ድረስ፣ የመቼውን መረጃ ነው፣ የት ኮኦርዲኔት ላይ ነው የሚለውን መረጃ ፕሮሰስ አድርገን አዘጋጅተን ለተጠቃሚው እናቀርባለን። በዚህ ረገድ ያው በኦንላይንም እንዲሁም በቢሮችን መጥተው መጠየቅ ይችላሉ። መረጃውን ማግኘት ይችላል። ማንኛውም መረጃ የሚፈልግ መጠቀም ይችላል ማለት ነው። መልካም። ዶክተር ይሽሩን አለማየሁ በኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ፈቃደኛ ሆነው ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ በድጋሚ በጣም እናመሰግናለን። መልካም ቀን ለምንለው